ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአንደኛ ክፍል የአካባቢ ሳይንስ ትምህርት ነው። በመደበኛ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ የትምህርቱ አቅራቢ አበበ ቸርነት። እንደምንሰነበቱ መምህር፣ እንደምንሰነበታችሁ ተማሪዎች ባለፈው ሳምንት ትምህርታችን የመንገድ ደህንነት በሚል ርዕስ ተምራችኋል። ታስታውሳላችሁ? በጣም ጥሩ። የመንገድ ደህንነት ማለት በመንገድ ላይ አሽከርካሪም ሆነ እግረኞች ሲንቀሳቀሱ ጥንቃቄ ማድረግ እንደሚገባ፣ ሰዎች ደህንነታቸውን ለመጠበቅ ራሳቸውን መንገድ ላይ ከሚገጥሙ አደጋዎች መጠበቅ እንዳለባቸው፣ መንገድ ላይ ዜብራን ወይንም ጥቁር ነጭ የተቀቡ ዥንጉርጉር መንገዶችን ተከትሎ መሻገር ራስን ከአደጋ ለመጠበቅ እንደሚረዳ፣ በተሽከርካሪዎች መንገድ ላይ መጫወት፣ ግራና ቀኝ ሳይመለከቱ መሻገር ለአደጋ እንደሚያጋልጥ፣ ራሳችንን ከአደጋ ለመጠበቅ ደግሞ የትራፊክ ሕግን በማክበር የእግረኛ ምልክት ያለበት አረንጓዴ መብራት ሲበራ ጠብቆ መሻገር ራስን ከአደጋ ለመከላከል እንደሚያስችል ተማሪዎች፣ በዛሬው የሬዲዮ ትምህርት ዝግጅት ደግሞ የመንገድ ላይ አደጋዎችን ስለመከላከል እንማራለን። ተማሪዎች፣ ለመሆኑ አደጋ ማለት ምን ማለት እንደሆነ ታስታውሳላችሁ? ጥያቄውን ልድገምላችሁ። አደጋ ማለት ምን ማለት እንደሆነ ታስታውሳላችሁ? ተማሪዎች፣ እስኪ የምታውቁትን ለክፍል መምህራችሁ እጃችሁን በማውጣት ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ አደጋ ማለት በንብረት ላይ ጥፋት የሚያደርስ፣ በሰው ልጅ ላይ የአካል ጉዳት የሚያስከትል እንዲሁም የሰውም ሆነ የእንስሳት ሕይወትን የሚያጠፋ ማለት ነው ብላችሁ ከመለሳችሁ ጎበዞች። ተማሪዎች፣ አሁን ደግሞ ሌላ ጥያቄ ልጠይቃችሁ። ለመሆኑ የመንገድ ላይ አደጋ መንስኤዎች ምን ምን እንደሆኑ ታስታውሳላችሁ? እስኪ መልሳችሁን ለመምህራችሁ እጃችሁን በማውጣት በየተራ ተናገሩ። እሺ? እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ የመንገድ ላይ አደጋ መንስኤዎች የምንላቸው በማንኛውም ቦታ ስንንቀሳቀስና መንገድ ስናቋርጥ ግራና ቀኙን ሳያዩ የመኪና መንገድን ማቋረጥ፣ በመንገድ ዳርና በመኪና መንገድ መሃል ላይ ኳስም ሆነ ሌላ ጨዋታን መጫወት፣ አሽከርካሪዎች በግዴለሽነት ወይንም በቸልተኝነት ያለ ጥንቃቄ መኪና ማሽከርከር፣ ለእግረኛም ቅድሚያ ለመስጠት፣ በእንስሳትና የአእምሮ መታወክ ባለባቸው ሰዎች መደናገጥ፣ ሰዎች በሚራመዱበት ጊዜ ከፊት ለፊታቸው ምን እንዳለ ሳያረጋግጡ በፍጥነት መሄድ የመሳሰሉት ለአደጋ መንስኤ ሊሆኑ ይችላሉ ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች፣ አሁን ደግሞ የተማሪ ትራፊክ የሆነውን ተማሪ ቸርነት በትምህርት ቤት የሚገኙ ተማሪዎችን ሰብስቦ ገለጻ ሲያደርግ ወይንም ትምህርት ሲሰጥ እንከታተል። እባክዎ መምህር ተማሪዎች በጥሞና እንዲከታተሉ ይርዷቸው። ተማሪዎች፣ ዛሬ ደግሞ የምንማረው የመንገድ ላይ አደጋ ስለሚያስከትለው ጉዳትና የመንገድ ላይ አደጋን ለመከላከል ወይም ለማስወገድ ምን ማድረግ እንዳለብን እንመለከታለን። በቅድሚያ የመንገድ ላይ አደጋ የሚያስከትለውን ጉዳት ስንመለከት ትልቁና አንገብጋቢ ጉዳይ የሰው ሕይወት ማጥፋቱ ነው። በተለይም ተማሪዎች ከትምህርት ቤት በሚወጡበት ጊዜና ከቤት ወደ ትምህርት ቤት በሚሄዱበት ጊዜ በጥንቃቄ አይንቀሳቀሱም። በዚህም ለመኪና አደጋ ይጋለጣሉ።
ይህ አደጋ ደግሞ አካል ያጎላል፣ ከፍተኛ ጉዳት ያደርሳል። ከዚህም ከፍ ሲልም የሰው ሕይወት ያጠፋል። ተማሪዎች የመንገድ ላይ አደጋ የሚያስከትለው ጉዳት ይህ ብቻ አይደለም፣ በንብረት ላይ ከፍተኛ ውድመት ያስከትላል። ተሽከርካሪዎች በሚጋጩበት ጊዜና በሚገለበጡበት ጊዜ መኪኖች ወይም ተሽከርካሪዎች ሆነ የተጋጩበት አካል ከጥቅም ውጪ ይሆናል። ይህ ደግሞ ከፍተኛ ኪሳራን ያስከትላል። እንግዲህ ተማሪዎች የመንገድ ላይ አደጋዎች የሚያስከትሉትን ጉዳት ተመልክተናል። አሁን ደግሞ አደጋዎች እንዴት መከላከል እንችላለን የሚለውን እንማራለን። ለመሆኑ ተማሪዎች በአካባቢያችሁም ሆነ በትምህርት ቤታችን አካባቢ ስንንቀሳቀስ አደጋ እንዳይደርስብን ምን ማድረግ አለብን? ማን ነው እጁን አውጥቶ የሚነግረኝ? እኔ እሺ ዘይነባ። በእግረኛ ማቋረጫ መስመሮች ላይ መሄድ ወይም መራመድ፣ መሻገር፣ በተሽከርካሪ መንገድ ላይ ኳስ ለመጫወት። በጣም ጥሩ ዘይነባ፣ አጨብጭቡላት። በትክክል ተናግራለች። ሌላ ደግሞ የሚጨምርልኝ ማን ነው? እኔ እሺ አንቺ? አዎ ከረዴት አጠገብ ያለሽ። ተሽከርካሪ መንገድ ስናቋረጥ የእግረኛ መብራት አረንጓዴ ሲበራ ማቋረጥ አለብን። በጣም ጥሩ። ሌላስ? በድልድዮችና በቁልቁለት መንገድ ላይ ስንጓዝ በጥንቃቄ ማለፍና አለመሮጥ። በጣም ጥሩ ጎበዝ፣ አጨብጭቡላት። ሁለቱም ተማሪዎች የመንገድ ላይ አደጋን ለመከላከል መውሰድ ያለብንን ጥንቃቄ በትክክል ገልጸውልናል። እኔ ደግሞ ጥቂት ነጥቦችን ልጨምርላችሁና የዛሬውን ገለጻ ላብቃ። የመንገድ ላይ አደጋዎችን ለመከላከል አንደኛ የትራፊክ ሕጎችን ተግባራዊ ማድረግ ይገባናል። በየትኛውም ቦታ ስንንቀሳቀስ የትራፊክ ሕጎችን ማስተዋወስ አለብን። ሁለተኛ ለሰዎች በተለይም እግረኞች እንዲሄዱባቸው ባልተፈቀዱ መንገዶች ላይ አለመሄድ። ሶስተኛ ተሽከርካሪዎች በፍጥነት እየሄዱ ከሆነ ተሽከርካሪው እስኪያልፍ ጠብቆ መንገዳችንን መቀጠል ይገባናል። ተማሪዎች ዛሬ መንገድ ላይ አደጋዎችን እንዴት መከላከል እንደሚገባን ተምረናል። ሌላ ጊዜ ራሳችንን ከመኪና አደጋም ሆነ ከሌላ አደጋ ለመጠበቅ እንድንችል በምንሄድበት ቦታ ሁሉ ንቁና ቀልጣፋ ሆነን መንቀሳቀስ አለብን። እሺ መምህር። እሺ ተማሪዎች የተማሪ ትራፊክ የሆነው ተማሪ ቸርነት በትምህርት ቤት ለተማሪዎች ያደረገውን ገለጻ ተከታተላችሁ? መልካም። እስኪ ካደመጣችሁት ገለጻ ጥቂት ጥያቄዎችን ልጠይቃችሁ። መልሳችሁን ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን በየተራ እጅ በማውጣት እንዲመልሱ ይርዷቸው። የመንገድ ላይ አደጋዎችን ለመከላከል ከሚረዱ ነጥቦች ውስጥ ሁለቱን ጥቀሱ። ጥያቄውን ልድገምላችሁ። የመንገድ ላይ አደጋዎችን ለመከላከል ከሚረዱ ነጥቦች ውስጥ ሁለቱን ጥቀሱ። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ። ጎበዞች። የመንገድ ላይ አደጋዎችን ለመከላከል የሚረዱ ነጥቦች በእግረኛ ማቋረጫ መስመሮች ጥቁርና ነጭ በተቀቡ መስመሮች ላይ መሻገር፣ በተሽከርካሪ መንገድ ላይ ማንኛውንም ጨዋታ መጫወት እንደሌለብን፣ የተሽከርካሪ መንገድን ስናቋርጥ የእግረኛ መብራት አረንጓዴ ሲበራ መሻገር እንደሚገባን፣ የትራፊክ ሕጎችን ተግባራዊ ማድረግ እንዳለብን፣ ለተሽከርካሪ በተፈቀደ መንገድ ላይ አለመሄድ እናም ሌሎችንም ከጠቀሳችሁ ጎበዞች ናችሁ። ተማሪዎች አሁን ደግሞ የዕለቱን ትምህርት ዋና ዋና ፍሬ ሐሳቦች ላስታውሳችሁ። አደጋ ማለት በንብረት ላይ ጥፋት የሚያደርስ፣ በሰው ልጆች ላይ የማቁሰል፣ የአካል ጉዳት የሚያደርስ፣ የሰውንም ሆነ የእንስሳትንም ሕይወት የሚያጠፋ ወይንም የሚቀስፍ ማለት እንደሆነ፣ የመንገድ ላይ አደጋዎች መንስኤዎች የምንላቸው በማንኛውም ቦታ ስንንቀሳቀስና መንገድ ስናቋርጥ ግራና ቀኙን ሳናይ መንገድ ማቋረጥ፣ በመንገድ ላይና በተሽከርካሪ መንገድ ላይ ኳስና ሌሎችንም ጨዋታዎችንም መጫወት፣ አሽከርካሪዎች በግዴለሽነት ወይንም በቸልተኝነት ያለ ጥንቃቄ መኪና ማሽከርከር፣ ለእግረኛ ቅድሚያ ያለመስጠት፣ በእንስሳትና የአእምሮ መታወክ ባሉባቸው ሰዎች መደናገጥና ሌሎችም ጉዳዮች ለመንገድ ላይ አደጋዎች መንስኤ እንደሚሆኑ፣ የመኪና አደጋ በንብረት በሰውና በእንስሳት ላይ ጉዳት እንደሚያደርስ፣ የመንገድ ላይ አደጋዎችን ለመከላከል ደግሞ በእግረኛ መስመሮች ላይ በመሄድ ወይንም በመራመድ መሻገር፣ በተሽከርካሪ መንገድ ላይ ጨዋታዎችን መጫወት እንደሌለብን፣ የትራፊክ ሕጎችን ተግባራዊ ማድረግ እንደሚገባ
ለእግረኞች ባልተፈቀዱ ቦታዎች ላይ መሄድ ወይንም መሻገር እንደሌለብን፣ ተሽከርካሪዎች በፍጥነት እየሄዱ ከሆነ ተሽከርካሪው እስከሚያልፍ መጠበቅ እንዳለብን፣ የተሽከርካሪ መንገድን ስናቋርጥ የእግረኛ መብራት አረንጓዴ ሲበራ መሻገር እንዳለብን ወይንም እንደሚገባን ተምረናል። ተማሪዎች የዕለቱን ትምህርት ፍሬ ሐሳብ ለማስታወስ ይረዳችሁ ዘንድ ፍሬ ሐሳቦችን በድጋሜ ላስታውሳችሁ። አደጋ ማለት በንብረት ላይ ጥፋት የሚያደርስ፣ በሰው ልጆች ላይ የማቁሰል፣ የአካል ጉዳት የሚያደርስ፣ የሰውንም ሆነ የእንስሳትንም ሕይወት የሚያጠፋ ወይንም የሚቀስፍ ማለት እንደሆነ፣ የመንገድ ላይ አደጋዎች መንስኤዎች የምንላቸው በማንኛውም ቦታ ስንንቀሳቀስና መንገድ ስናቋርጥ ግራና ቀኙን ሳናይ መንገድ ማቋረጥ፣ በመንገድ ላይና በተሽከርካሪ መንገድ ላይ ኳስና ሌሎችንም ጨዋታዎችንም መጫወት፣ አሽከርካሪዎች በግዴለሽነት ወይንም በቸልተኝነት ያለ ጥንቃቄ መኪና ማሽከርከር፣ ለእግረኛ ቅድሚያ ያለመስጠት፣ በእንስሳትና የአእምሮ መታወክ ባሉባቸው ሰዎች መደናገጥና ሌሎችም ጉዳዮች ለመንገድ ላይ አደጋዎች መንስኤ እንደሚሆኑ፣ የመኪና አደጋ በንብረት በሰውና በእንስሳት ላይ ጉዳት እንደሚያደርስ፣ የመንገድ ላይ አደጋዎችን ለመከላከል ደግሞ በእግረኛ መስመሮች ላይ በመሄድ ወይንም በመራመድ መሻገር፣ በተሽከርካሪ መንገድ ላይ ጨዋታዎችን መጫወት እንደሌለብን፣ የትራፊክ ሕጎችን ተግባራዊ ማድረግ እንደሚገባ፣ ለእግረኞች ባልተፈቀዱ ቦታዎች ላይ መሄድ ወይንም መሻገር እንደሌለብን፣ ተሽከርካሪዎች በፍጥነት እየሄዱ ከሆነ ተሽከርካሪው እስከሚያልፍ መጠበቅ እንዳለብን፣ የተሽከርካሪ መንገድን ስናቋርጥ የእግረኛ መብራት አረንጓዴ ሲበራ መሻገር እንዳለብን ወይንም እንደሚገባን ተምረናል። ተማሪዎች እስኪ አሁን ደግሞ ከዕለቱ ትምህርት ጥቂት ጥያቄዎችን ልጠይቃችሁ። እናንተም መልሳችሁን እጃችሁን በማውጣት በየተራ ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ጥያቄዎችን ካደመጣችሁ በኋላ ትክክል ከሆነ እውነት፣ ትክክል ካልሆነ ደግሞ ሐሰት በማለት መልሱ። እሺ። ቀዳሚው ጥያቄ ለተሽከርካሪ ብቻ በተፈቀዱ ቦታዎች ላይ እግረኞች መሄድ ይችላሉ? እውነት ወይስ ሐሰት? ለተሽከርካሪ ብቻ በተፈቀዱ ቦታዎች ላይ እግረኞች መሄድ ይችላሉ? እውነት ወይስ ሐሰት? ተማሪዎች ሐሰት አላችሁ። መልካም። ምክንያቱም ለተሽከርካሪ ብቻ የተፈቀደ ከሆነ እግረኛ መሄድ ስለማይችል ነው። ሁለተኛው ጥያቄ በድልድዮችና ቁልቁለቶች መንገድ ላይ ስንጓዝ በጥንቃቄ ማለፍ ወይንም መሄድ አለብን? ልድገምላችሁ። በድልድዮችና ቁልቁለቶች መንገድ ላይ ስንጓዝ በጥንቃቄ ማለፍ ወይንም መሄድ አለብን? እውነት ወይስ ሐሰት? ተማሪዎች እውነት ብላችሁ መለሳችሁ። መልካም። ሶስተኛው ጥያቄ በተሽከርካሪ መንገድ ላይ ኳስና ሌሎችንም ጨዋታዎችን መጫወት ክልክል ነው? እውነት ወይስ ሐሰት? ጥያቄውን ልድገምላችሁ። በተሽከርካሪ መንገድ ላይ ኳስና ሌሎችንም ጨዋታዎችን መጫወት ክልክል ነው? እውነት ወይስ ሐሰት? ተማሪዎች እውነት ብላችሁ መለሳችሁ። በጣም ጥሩ ጎበዞች። ጥያቄዎችን በዚህ አበቃው። የዕለቱም የሬዲዮ ትምህርት ዝግጅት በዚህ ይጠናቀቃል። በሚቀጥለው ሳምንት በትምህርት ቤታችን ውስጥ ማከናወን የምንችላቸውን ነገሮች በሚል ርዕስ የተዘጋጀ ትምህርትን እንማራለን። እስከዚያው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።